ያላችሁት ጥቅስ ነው። ያን እስራኤል ምዕራፍ 22 ከቁጥር 1 በአደባባዩ መካከል ከእግዚአብሔርና ከበጉሱፋን እንወጣው ደብረ ለምን ጸባረቀው ነው ወጣው አሰሳይ በወዙም ወዳና ወዲ በየወሩ ያፈራ 12 ፍሬ ሙሰት ይወዛፍ ነበር የዛፉን ቅጠላስ ላይ ሰምፈውሻ ነበር ከእንግዲህ ወዲህ መርገም ከቶ አይሆንም የእግዚአብሔርና የበጉሱፋን ፈርሳ ውስጥ ሆናሉ ባሪያዎችም ያመልኩታል ይቱንም ያሉ ስሙን በግንባሮቻቸው ይሆናል ከእንግዲህ ወዲህ ለሌት አይሆንም ጌታ አምላክ በእነርሱ ላይ ያበራላችኋልና የመብራት ብርሃንና የፀሐይ ብርሃን ያስፈልጋችሁ ለዘላለም እስከ ዘላለም ይነግሳሉ እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩ ሰደደ እነሆ በቶሎ እመጣለሁ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብዙ ነው አለኝ ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ በሰማሁትና ባየሁትም ጊዜ ይህንን ባሳየኝ መልአክ ግፊት ሰግዘን ተደፋ እርሱም እንዳታደርገው ተጠንቀቅ ከአንተ ጋር ከወንድሞች ከነቢያትም ጋር የዚህ መጽሐፍ ትንቢት ቃል ከሚጠብቁ ጋር አብረህ ባሪያ ነኝ ለእግዚአብሔር ብቻ ስገድ አለኝ ለነም ዘመን ቀርቧልና የዚህ መጽሐፍ ትንቢት ቃል በማታም አትስጋው አመፀኛም ወደፊት ያምፅ ርኩሰቱም ወደፊት ረኪስ ጻድቁም ወደፊት ይቀደስ ቅዱሱም ይቀደስ አለ እነሆ በቶሎ ይመጣለሁ ለእያንዳንዱ እንደ ሥራው መጠን ልከፍል ዘንድ ዋጋዬ ከእኔ ጋር አለ አልፋና ኦሜጋ ፊተኛና ኋለኛ የመጀመሪያና መጨረሻ ነኝ ወደ መጽሐፍ ለመድረስ ስልጣን እንዲኖራችሁ በደጃም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብዙ አላቸው ውሻዎችና አስማተኞች ሴሰኞችና ነፍስ ገዳዮችም ውሸትንም የሚያመልኩት እና የሚያደርጉ ሁሉ በውጭ አሉ እኔ ኢየሱስ አባት ክርስቲያናት ዘንድ ይህን እንድመሰክርላችሁ መልአክን ላክሁ እኔ የዳዊት ሥርና ዘር ነኝ የሚያበራው መልካት ኮከብ ነኝ መንፈሱና ምሽራይቱ ነኝ ይላሉ የሚሰማውና የበል የተጠማ ይምጣ የወደደን ውሃ እንዳይወሰድ በዚህ መጽሐፍ ተጻፈው ነብይት ቃል ለሚሰማው ሁሉ እመሰክራለሁ ማንም በዚህ ላይ አንዳች ቢጨምር በዚህ እግዚአብሔር በዚህ መጽሐፍ ተጻፈው መቅሰፍቶችን ይጨምርበታል ማንንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ባይጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ ድሉን ያጎድልበታል ይህን የሚመሰክር አሁን በቶሎ ይመጣል ይላል ጌታ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን